አቡነ ቀለሜንጦስ የቅዱስ ሲኖዶስ አባል በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ ሊቀ ጳጳስና የሰሜን ሸዋ ደብረ ብርሃን ሀገረ ስብከት ሊቀ ጳጳስ ብፁዕ አባታችን አቡነ ማቴዎስ የቅዱስ ሲኖዶስ አባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃን የበላይ ኃላፊ ሊቀ ጳጳስ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያው ክፍል ኃላፊዎች ክቡራን የዚሁ ሀገረ ስብከት የየመምሪያው ክፍል ኃላፊዎች ክቡራን የወረዳ ሊቀ ካህናቶች እንዲሁም የአድባራትና የገዳማት አስተዳዳሪዎች ክቡር አባታችን መልአከ ገነት ቆሞስ አባ ወልደ ኢየሱስ ገብረ ማርያም እዚህ የታላቁ ገዳም የብሔረ ሕያዋን እግዚአ ሰንበት ገዳም አበመኔት ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ ካህናት በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል ወንድሞች ዲያቆናት የእግዚአብሔር ልጆች የድንግል ማርያም ወዳጆች እንደምን አደራችሁ? በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ዳግም በዚህ በታላቁ ገዳም ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኖር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዳግም ምጽአት ዓመታዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወምንት ተአምሪሁ ለምጻትከ ወለልቀት አለን የመምጣትህና የዓለም መጨረሻ ምልክቱስ ምንድነው? የማቴዎስ ወንጌል ምዕራፍ 24 ቁጥር 3 ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ ከምናከብራቸው ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት መካከል አንዱ የሆነውንና በደብረ ዘይት ሳለ ለደቀ መዛሙርቱ ስለ ዳግም ምጽአቱና ስለ ዓለም መጨረሻ የተናገረውን በዓል ያከበርን ነው ያለነው። በዓሉ ድርጊቱ በተፈጸመበት ቦታ በዓለ ደብረ ዘይት ተብሎ ይከበራል። ደብረ ዘይት የቃሉ ትርጉም ደብረ ማለት ተራራ ነው። ዘይት ማለት ደግሞ ዘይት ነው። በተለይም በዚህ በደብረ ዘይት የወይራ ዛፎች በብዛት አሉ። ወይራ ዛፍ ደግሞ ዘይት ስለሚሆን ደብረ ዘይት ተብሏል። እንግዲህ
قدس لون الدنيا قارئ ملك تاستل الله فالله كهلا يمتاج بچه بوسوچ باكاتشيو لونلو كذي الله أهوني كذي هو يكذابيرن كالي من نادم تبت كذي ناو يكذابير كالي ما أسفل لجو سويل منا خلاتشيو بكربم بروكم يلاتشيو أهون لكذابير كالي كذي إن تسرتو بتهتنا تيجاتشوا الله ليلا أقل قلوت أهون أين ورم أهون لهلاتشينم إخزابير بكالو يناقرنا إخزابير دقمو سيناقرن سنادمت كچن كتاچين نرقاقالن كهازناچين نسنانالن يقو ديلن بنقر يمولالنال يقو رتنو تسفا يكتللنال نباچين كاينو جاچن لاي يتابسال هازناچين لدستا مكسواچين لساك يكيرالنا باكاچو إخزابير مناقرنن أهون النادمت ملو بسرات لو أجباب مهون على بيتنا ملكامنا ودي أو سمت أجوال إخبار يا كبرلين ودي كدمونا غيرن ملصالن ومن تتأمره لمس أتكه وللك أتعلم يمن تاتنا يا لم تشرشا ملك تسو من دنو يماتي سونجيل مرافعات كتر سوستر ساتين بزي سفرا إننك على يتناقروت كسرولة تدك أمزامور تمكاكل አራቱ ናቸው ወንጌላዊ ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 13 ቁጥር 3 ጀምሮ መዝግቦታል ወንድማማቾቹ ቅዱስ ያዕቆብና ቅዱስ ዮሐንስ እንዲሁም ደግሞ ወንድማማቾቹ ሊቀ ሐዋርያት ቅዱስ ጴጥሮስና ቅዱስ እንድርያስ ለብቻቸው ቀርበው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቁት በደብረ ዘይት ተቀምጦ ሳለ ነው ሚለው ጥያቄው የቀረበው በደብረ ዘይት ተራራ ሳለ ነው ስለዚህ ነው በዓሉ ራሱ ደብረ ዘይት የተባለበት ምክንያት በቦታው ስለተፈጸመ ማለት ነው የጥያቄው ምክንያት እንዲህ ነው በጣም ብዙ ነገር አልተረከም ጊዜ የለኝምና ነገር ግን ጥቂት ነገሮች አነሳለሁ የጥያቄው ምክንያት እንደዚህ ነው በተለይም ምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ይላል ነው የጧት ፀሐይ ወጣ በቤተ መቅደሱ ላይ ስታበራ ስታንጸባርቅ ተመልክተው ደቀ መዛሙርቱ አድንቀው ተናገሩ ቤተ መቅደሱ እንዴት ያምራል አሉ የአድንቆታቸው ምክንያት ነው ይሄንን ያመጣው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ እውነት እውነት እላችኋለሁ አለ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርማል ይሄ ህንፃ እንደዚህ እንዳማረበት እንዳሸበረቀ እንደደመቀ አይቀርም ይፈርሳል እሱ ብቻ አይደለም በኢየሩሳሌም ያሉ ያማሩ ህንፃዎች በሙሉ ይፈርሳሉ አለ ለጊዜው በቁሙ ይሄ ተፈጽሟል በቲቶስ ወይም በጥጦስ ዘመን በሰባ ዓመተ ምህረት ዘመን ማለት ነው ቤተ መቅደሱን አፍርሶታል በኢየሩሳሌም የነበሩትም ህንፃዎች ፈርሰዋል እንዳልነበሩ ሆነው ቀርተዋል ይህ በዚያ ጊዜ ስለሚፈጸም ነገር ብቻ አይደለም በተለይም በዕለተ ምጽአት በመጨረሻው ቀን የሚሆነው ነገር ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው በምድር ላይ ያሉ ህንፃዎች ፎቆች ሁሉ አንዳንድ ጊዜ ምጽአትን የሚያደርሱ ዓለም የማያልፍ የሚያስመስሉ እንዲህ እንዳማራባቸው አይቀሩም አንድ ቀን ይፈርሳሉ በምድር ላይ ያለው የተሰራው ነገር ሁሉ ይቀልጣል ይቃጠላል ይጠፋል ይላል የዕለቱ አንዱ መልእክት ክፍል ነው በንፍቁ ዲያቆን የተነበበ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ መመልከት ትችላላችሁ አዎ ሰማይና ምድርም ስለሚያልፉ በምድር ያሉ የተሰሩት ህንፃዎች በሙሉ ይፈርሳሉ ይቃጠላሉ እንኳን በዕለተ ምጽአት በፍርድ ቀን ቀርቶ ዛሬም በልዩ ልዩ ምክንያት በሰው ሰራሽ አደጋም ይሁን በተፈጥሮ አደጋም ሲሆን ሲፈርሱ አይተናል ለጊዜው በቆሙ ስለ ህንፃ
سلا جنب سلا فوق يتنقرنه سلا بسويتشا قنا للم دنقاي بدنقاي لاي سايفرز بزي اي كرماله يسول جو تشيم سانفر سانكر بس يقع سان موت عنك بس يازمن اسرائيل اويان تمام لو دمو بنيانا بلجو تشاتش اللاي يهون بلو كريستوسن بقف سكلو سلا قدلو ينسون دم فسوا ستوستن استو بيتمقدسون بجال اللم يافرسو انسا سلاسي سو سونتنم افرسوا كسرائيل اويان يبزو دم فسوا سبجا دينا دين كزيان بوالا ان هيتلر تنستو ودس دست ميلين يميكو تاو اهيد اويان چرسوا زهرم بهم بزو چيان يلن سبجا دينا دين انسا سلاسي يسو سونت بمولو يفرسانو عند كن بس قال موت هلن ستيفن لو كان يقرا يكزابير بلو يكزابير انساناچو انساناچو دنيا كورنثوس مراف 3 قطر 9 يكزابير مندناچو انساناچو راساتين يكزابير انسان بيجوچو يابجاجي بمدافوچو يقرصن غرمنا دنق ادرغو يسران باراياونا بملكو يفطرن يجوچو سراوچ نلني እጆቺ ሰሩ አበጃጁኝ እንዳስተውል አድርገኝ ይያለ አባታችን ክብር ዳዊት በዳዊት መዝሙር መዝሙር 118 ቁጥር 73 ላይ ዘምሯል እኛ ራሳችን ህንጻ ስላሴ እኛም የንግድነታችን ዘመን ሲያበቃ እንፈርሳለን በስጋን ነው ግን እንደ ሞት እንደፈረስ እንደበሰበስ አንቀርም ከሞት በኋላ ህይወት አለን ከመቃብር በኋላ ትንሳኤ አለን አምላካችን እግዚአብሔር የሁላችንን ትንሳኤ የክብር ያድርግልን አሜን ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም ብሎ በነገራቸው ጊዜ ነው ይሄን ጥያቄ ያቀረቡለት የመምጣትህና የዓለም መጨረሻ ምልክቱስ ምንድነው አሉት ይህ መቼ ይሆናል አሉት ስምልክቶቹን መዘርዘር ቀጠለ አሁን ጥቅልል ጥቅልል ያደረኩ ዋና ዋናዎቹን አነሳለሁ ታሪኩ ሰፊ ስለሆነ የመጀመሪያው ምልክት ኃይማኖታዊ ጉዳይ ነው ስቲበሉ ማንንም በሉ ማንንም እንዳያስታችሁ ተጠንቀቁ የመጀመሪያው ምልክት ይሄ ነው ምን አለ ብዙዎች እኔ ክርስቶስ ነኝ ይላሉ በስሜ ይመጣሉና ብዙ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ ብዙዎችንም ያስታሉ አለ እዚያው የማቴዎስ ወንጌል ምዕራፍ 24 ከቁጥር 4 ጀምሮ የተመዘገበ ነው ከዚህ በኋላ እዚያ ክፍል ውስጥ ያለውን ጥቅሱን አልጠቅሰውም የተያያዘ ስለሆነ ጊዜ ለመሸማት ማንንም እንዳያስታችሁ ግን ተጠንቀቁ በዓለማችን ላይ ብዙዎች እኔ ክርስቶስ ነኝ ያሉ መጥተዋል በተለያዩ ሀገራት በጎረቤት በኬንያ በአሜሪካ በየጊዜው ክርስቶስ ነኝ ያሉት እዚህ ኢትዮጵያ ውስጥ እንኳን አማራ ሳይንት የሚባል አካባቢ አንድ ሰው ነው ክርስቶስ ነኝ ብሎ መጥቶ ነበር ቤተክርስቲያን ታሪክ እንደሚለው ራሱን በክርስቶስ መስሎ መጣ ነው ይሄ ክርስቶስማ መጥቶ ተወልዶ ለድነት ዓለም ለቤዝ ዓለም መስዋዕት ሆኖ በስጋ ሞቶ ተቀብሮ ሞትን ድል አድርጎ ተነስቶ በክብር አድርጎ የለም ወይ ዳግም ምጻቱን አይደለም ወይ ምን ተጠብቀው ቢሉት እንዴ ያለ ነው ቢለው አይ እሱ ያን የመጣው ነጭ ሆኖ ለነጮች ነበር እና ጥቁሮች ቅር ስላላቸው ስላቆረፉ አሁን ደግሞ ጥቁሩ ክርስቶስ እኔ ነኝ ብሎ መጣ ከዛ 12 ሰዎች መረጣ 12ቱ ደቀ መዛሙርት ይላቸው አለ 36 ሴቶች መረጣ 36ቱ ቅዱሳት አንስት መሆናቸው ነው ደግሞ 72 መረጣ 72 አርዴት ማለት ነው 120 ሰው አስከተለ ክርስቶስ 120 ቤተሰብ ስለነበሩ ማለት ነው ግን እሱም ከሱም ጋር የተከተሉ ሌላዎችም አብረው ጠፍተዋል አልቀዋል ሐሰተኞች ክርስቶሶች ይነሳሉ እነኚህ ሁሉ የአውሬው መንገድ ጠራጊዎች ናቸው የዲያብሎስ መልክተኞች ናቸው የሐሳዊው መሲህ የሐሰተኛው ክርስቶስ መልክተኞችና መንገድ ጠራጊዎች ሐሰተኞች ነቢያት ይነሳሉ አለ እየሰማን ያየን ነው ኤልያስ ነው ይብሉ የመጣለ እዚህ ሀገራችን ይተከለ ምን ይሄ ብቻ ድንግል ማርያም ነው ይብላ የመጣቻለች እንዴ አላያችሁት አልሰማችሁት በቃ እንዳይደንቃችሁ አሁን ነብይ ገሌ ነኝ የሚሉ ሐዋርያ ነኝ የሚሉ ሐሰተኞች ተጠራጣሪዎች
كهاديوج سايلا كوتلكنال سايم مارو تدرنال يميلو سوج متوان بيتشالا تشو سنقايلال أي تشالا تشو منجيسينو يتمرتو تنقوان اسكاستو درس تشالا لك دينك تعمرات ملكت ياسايالولا بمتحاتنو بركوس منفس بسيت أنتي أبلوسي يتمرونو نانتاجين مان من داساتاتو تتنككو تنبيتي فسانزن كتنو مسالي درسزن كتنو زابر لادر اينكرم كتنكر لادر كال كالوم رلاي ايوتكم هاساتلوارو ايسمامو كينامي تبكو تنبيتون داي فسانتن متنككنا هاساتايوت بيامن درو متوان سام كردوسوني زوتان ياتامني متركو سموني ترالو حسنتي قوشنا مقوان يا كرسطوس ملك تنياني يا كرسطوس حوارياني يا كرسطوس نبييني بلو قرطو كرسطوس ني بلوهم يمتوني عمت نياكين هنن سنناي عندن يوم ملك تفزم مالتنا ولن رأسا جيمة عدرا جهون يا برام لكا جين كن لا جيننم بهاي مانو تا جين يا سنان يما جمرا ملك تينو ولتن يوم ملك يمن سماچو አስጨናቂ ወሬዎች ናቸው ሁለቱን ጆሮአችንን ጭው የሚያደርግ ነገር እንሰማለን ክፉ ነገሮች ባይኖቻችን እና ያለ ይሄም የሚያነሳው ጦርነትን ነው ጦርንም የጦርንም ወሬ ተሰሙሰን አላችሁ ይሄ ደግሞ ፖለቲካዊ ጉዳይ ነው ማለት ነው ጦርንም የጦርንም ወሬ ተሰሙዘን አላችሁ ይሊሆን ግድነው ተጠበቁ አትደንግጡ ይላል ለምን ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳልና ለጊዜው ሮማውያን በእስራኤላውያን ላይ ተነስተዋል መንግስት በመንግስት ላይ ማለት ነው ህዝብ በህዝብ ላይ ለጊዜው ሮማውያን በሮማውያን ላይ እስራኤላውያን በእስራኤላውያን ላይ ተነስተዋል ያንድ ሀገር ህዝብ ማለት ነው እንዲህ አይነቱን ባለማችን ውስጥ በብዙ ቦታ አይተና አንዱ ሀገር መንግስት የሌላውን ሀገር መንግስት ሲወርና ሲነሳበት ጦርነት ሲከፍት አይተናል ሰምተን አንደኛ ዓለም ጦርነት ተፈጽሟል ወደ 22 ሚሊዮን ህዝብ አልቆ ሁለተኛ ጦርነት ሁለተኛ ዓለም ጦርነት ተካሂዷል ወደ 61 ሚሊዮን ህዝብ ተፈጽሟል አሁን ዓለም ደግሞ ወደ ሶስተኛው ዓለም ጦርነት የተንደረደረች ነው ያለች ሁሉ አሁን ሊፍረል ሊታጠቅ ይፈልጋል ጅምላ ጨራሽ መሳሪያ ማለት ትውልዱን ከራብ ለማጥገብ አይደለም የታረዘውን ለማልበስ አይደለም ትውልዱን ከመከራ ከችግር ለማውጣት አይደለም በጅምላ ለመጨረስ ነው ዛሬም በአገራችን በኢትዮጵያም እኮ የስለስ ጦርነት አይተናል እኮ ህዝብ በህዝብ ላይ ተነስቶ ካንዲ ሚሊዮን ህዝብ ላይ አላለቀም እንዴ የዛሬ አመት የዛሬ ሁለት አመት ታሪክ እኮ ነው ሩቅ እኮ አይደለም እርስ በርስ እየተባላን እርስ በርስ እየተጣላን እርስ በርስ እየተለያየን አንዳንዶች ለሚጠፋ ብር ብለው ለሚፈነግል ወንበር ብለው ለሚቀርብ ድራዊ ክብር ብለው የዋሆቹ ምስኪኖቹ በግፍ አለቁ ህዝብ በህዝብ ላይ ይነሳል ማለት ነው የጎረቤት ሶማሊያ ብቻ እንዳይመስላችሁ የሶሪያ የሊቢያ ብቻ እንዳይመስላችሁ እኛም ኢትዮጵያውያን በዛ አልፈናል አምላካችን እግዚአብሔር አሁንም እስበስ ከመለያየት ከመበላላት ከመጠላላት ሁላችንን በቸርነቱ ይሰውረ አሁንም ፍጹሙን ሰላም እውነተኛውን ሰላም አምላካችን እግዚአብሔር ያድለን እውነት ነው አንጻራዊ ሰላም አለ ግን አሁንም ሰላሙ ፍጹም አይደለም ወረነቱ አለ እየሰማነው እያየነው ነው ፖለቲካዊ ጉዳይ ማለት ነው ሌላው ያነሳው ክፉ አስጨናቂ ወሬ ረሃብ ነው ረሃብ በረሃብ ብዙዎች እንደ ቅጠል ረግፈዋል ረሃብ ደግሞ ከሰይፍ ይከፋል ምን ይላል መጽሐፍ በሰይፍ የሞቱት በረሃብ ከሞቱት ይሻላሉ ይላል እነዚህ የምድርን ፍሬ አጥተው ተወግተውም ቀጥነው አለላ ሰቆቃው ኤርሚያስ ምዕራፍ 4 ቁጥር 9 ጀምሮ የተመዘገበ አይለቃል
سيف يكلاكلال تييت يكلاكلال رهاب كن قودان كات انتقارا اتابكو يمي اللاس يمي كمس نگر اساتتو سونتن آمن منو اسك ايتونو يمي غرلو زاري مكو كتورنت يترفو وغنو تشاكين يهلت قرس عاتتو برهاب يالكون يموت رهاب اسكناكي نگرنو نورو ودنت ايه اكونامي ايه قدعي اللبث مادتنو اسكناكي قدعي رهاب اللالي للاو شنفر علي شنفر دوينو بشيطانو ورشينو بزو قزي يتلي ايو اينات ورشينوش تنستو علي من السك اي توال يكرم قزيو اللانساستي غنا اللاندو تزاوستني اللو ايه كورونا ميبالو تواسي ورشين ببزو ميلين يمي قطرو ترسوال አሁን እንኳን በሚሊዮን የሚቆጠሩ ሰዎች በደዳኛ ባልጋ ቁራኛ ተይዘው ይማቅቃሉ። አው ስጋቱስ ነበርን የገዛጃችንን ፈርተነው ሌላ አቋካላለ። እዚሁ አካላችን ላይ ያለው ምልክ አፍንጫችን ታፍኖ አየሩ ራሱ በሽታ ሆኖብን ግን ያንን ጊዜ አምላካችን እግዚአብሔር በቸርነቱ አሳለፈ። በተለይ አፍሪካውያንና ኢትዮጵያውያን በብዙ ሚሊዮን የሚቆጠር ህዝብ ያልቀባቸዋል ተብለን ነበር። የኛ አምላክ መጥፎ ታሪክ ለጥሩ ቀየረ። ክፎች የደገሱብን ሞት ለህይወት ቀይሮ እነሱ እንዳሉት ሳይሆን እግዚአብሔር እንዳለው በቸርነቱ ቆመናል። ያው ገንዘባችንን ልችለው ነው የትኞቹ ባለሙያዎች ህክምና ባለሙያዎች ይችሉት ነው የትኛው ዘመናዊ የህክምና መሳሪያችን ያድነን ነበር ነው ቋለን እኮ የተመጣጠነ ምግብ አንበላኛ አንድ ቀን ለመብላት ብቸከሩ አንኩ በቀላል የትኛው ንጽህናችን ነው ነገር ግን እግዚአብሔር በቸርነቱ ስለሱም ብሎ ማረን ይቅር አለን። እነሱ እንዳሉት ሳይሆን እግዚአብሔር እንዳለው ሁሉን አልፈን እዚህ ደርሰናል። ክብር ምስጋና ለአምላካችን። በሽታ የመጀመሪያ አይደለም የመጨረሻም አይሆንም። አሁንም ስሙን ቀይሮ ሌላቸው ነፈር ይመጣል ግድ ነው ተነግሮ አላ የምድር መናወት መንቀጥቀጥ በየስፍራው ይሆናል። አሁን እንኳን አላየንም እዚህ ቱርክ ላይ ስንት ሺህ ህዝብ ነው ያለው ስንት ጻዎች ነው የፈረሱት ማይበል ሞገድ ጎርፍ ይሆናል። ብራዚል አላያችሁ ዓለም አንድ መንደር ናት። ሁሉ ነገር ይታያል ይስማል መጽሐፉ ነው እየተፈጸመ ያለው። አስጨናቂ ነገር ይሄ ሌላው ምልክት ነው። ሰደድሳት ጎርፍ ማይበል ሞገድ ይሆናል ይላል። ይሄ ሁሉ ግን የምጣር መጀመሪያ ነው። አንዲት ጻንሳ ያለች ሴት ከመገላገሏ በፊት ታመጣለች ትጨነቃለች። ዓለምም ልታልፍ ስትቃረብ ስትደርስ እንዲባሉ ነገሮች ታመጣለች ያማጠች ነው። በጦርነት ታመጣለች በረሃብ ታመጣለች በበሽታ ታመጣለች በምድር መናወጥ መንቀጥቀጥ በጎርፍ በማበል ታመጣለች። ይሄ ሁሉ የምጣር መጀመሪያ ነው መጨረሻው ግን ገና ነው ይላል። አሁን ያለነው የመጨረሻው መጀመሪያ ላይ ነው በዋዜማው ላይ ማለት ነው። ሶስተኛው ምልክት እናንሳ። ሶስተኛው ምልክት እነሆ በክርስቲያኖች ላይ የሚመጣ መከራ ነው። እስቲ በሉ ከኔ ጋራ በዚያን ጊዜ በሉ ለመከራ አሳልፈው ይሰጧችኋል ይገርባችሁማ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ሶስተኛው ምልክት ይሄ ነው። ይሄ በክርስቲያኖች ላይ የሚመጣ መከራ ነው። በዓለም ላይ ስንኖር እኛ ክርስቲያኖች መከራ አለብን። የመከራው አይነት የመከራው መጠን ይለያይ ይሆናል ግን ያለ መከራ ዋጋ የለም ክብር የለም
መከራለ ራሱ አምላካችን ኢየሱስ ክርስቶስ መከራ ተቀብሎ መከራ እንዳለብን ተናግሯል። በዓለም ሳላችሁ መከራ ትቀበላላችሁ መከራ አለባችሁ። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 33 አምላካችን ኢየሱስ ክርስቶስ በዚህ ምድር ላይ መከራ ተቀብሎ መከራ እንዳለብን አሳይቷል። ዓለም እንኳን ለኛ ለአምላክም አልተኛም። የዓለም ጠባዩ ይሄ ነው ወገኖች። ዓለም ወንደደውን ማጅራት መጪውን ለሰገዳዩን አዋቂውን በረባንን ፈታለቀች። የሰላምን አምላክ የሰላምን አባት የሰላምን አለቃ የሰላምን ንጉስ ሰላማዊ ኢየሱስ ክርስቶስን ሰቅላ ገደለች። ስለዚህ ሰላማን አታየታወቅ ይችላል። እኛም ዛሬ የእግዚአብሔር ልጆች በክርስቶስ ክርስቲያን ተብለን የተጠራን መከራ አለብን። በዚያን ጊዜ አለ በዚህ በመጨረሻው ዘመን ዋዜማ ነው ለመከራ አሳልፎ ይሰጣችኋል ይገርሏችሁም አለ። በምን ምክንያት? ስለ ስሜ ነው ያለ። በስሙ ስላመን በስሙ ስለተጠራ በስሙ ስለምንሰበሰብ በስሙ ስለምንመሰክር በስሙነት ስለምንናገር እንደ እግዚአብሔር ቸርነት ስለ ስሙ ጽድቅ ለማድረግ ስለምንፍጨረጨር እንደ ወንጀለኛ ተቆጥረን ለመከራ ታልፈን እንሰጣለን። ይገርሉናል፣ አሕዛብ ይገርሉናል። እግዚአብሔርን የማይፈሩ ሰዎች፣ ሰውን የማያፍሩ ሰዎች ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች ይገርሉናል። ሰው ነው ተፈጥረው እንደ እንስሳት የሚኖሩ ሆዳቸውን የሚያመሉ ሰው ነው ተፈጥረው እንደ አውሬ የሚኖሩ ጨካኞች፣ አንዳንዶቹ እንደውም ከአውሬ የከፉ ናቸው። በዚህ በ21ኛው ክፍለ ዘመን ሰዎች አውሬ አስለምደው ከአውሬ ጋር እየተጫወቱ ነው ያሉት። እዚሁ ሀገራችን እኮ አለ፣ ወደዚህ ምስራቅ ኢትዮጵያ አይደል? ጅብ ያስለመደ ሰው አታውቁ? ጅብ አስለምዶ ጅብ በእጁ ብቻ ሳይሆን በጥርሱም ስጋ የሚያበላ ሰው እኮ አለ። ሰው ከጅብ ጋር ከአውሬ ጋር ይጫወታል። አንዳንድ ኢትዮጵያዊ ግን በወገኖቹ በኢትዮጵያውያን ላይ ካውሬ ከፍቶ ባሰቃቂ ሁኔታ ክርስቲያኖች ስለሆኑ ብቻ ይገላቸዋል። አይተናል። ይህንን ማተባቸው እየታየ መስቀላቸው እየታየ በግፍ ሲገደሉ አይተናል። ካህናቱ፣ ዲያቆናቱ፣ አገልጋዮቹ በቤተ መቅደሱ ውስጥ በግፍ ደማቸው ሲፈስኩ አይተናል። ምዕመናን ምዕመናት ለአምልኮቱ ሲንበረከኩ፣ ለክብሩ ሲዘምሩ፣ ለጸሎት ተሰብስበው እግዚአብሔርን እያመሰገኑ ሳሉ ባዶ እጃቸው ሆኖ ነው በመሳሪያ ሲገደሉ አይተናል። በድንጋይ ሲወገሩ፣ በዱላ ሲደበደቡ አይተናል። እኔ እኮ መጽሐፍ ጠቅሼ ከምነግራችሁ በላይ ዘመኑ ራሱ ይነገራል። እግዚአብሔር አምላካችን ሰው ሆነው ተፈጥረው ከአራዊት ከፍተው ከሚኖሩት ሁላችንን ያድንን። እስቲ በሉ ከኔ ጋራ የምትገዛልህ ነፍስ በሉ ለአራዊት አትስጣት። መዝሙር 73 ቁጥር 19 አባታችን ክብር ዳዊት ስለ ወገኖቹ ስለ እስራኤል ዘስጋ ተገብቶ የዘመረው መዝሙር በሃይማኖት የምትገዛልህን ለአምልኮቴ የምትንበረከክልን ሰውነት ወይም ነፍስ በምግባር የምትታዘዝልህን ፈቃድን የምትፈጽምልህን እንደ ቃል የምትኖረውን ሰውነት ለአራዊት አትስጣት። ለዲያብሎስና ለሰራዊቱ አትስጣት። ለዲያብሎስና ለሰራዊቱ ማደሪያዎች ለኢአማንያን ለአረማውያን ለጨካኞች ለነፍሰ ገዳዮች በንጹሃን ደም ለሚታጠቡ አሳልፋ አትስጣት። የችግረኞችን ነፍስ ለዘወትር አትርሳ ያለን የዘመረው አሁንም አምላካችን እግዚአብሔር እኛን ልጆቹን ለአራዊት አሳልፎ አይስጥ። አሜን። በገዛ ሀገራችን ስደተኞች ነን ክርስቲያኖች። የፈተና ጊዜ ነው፣ የመከራ ጊዜ ነው። እንዳይደንቃችሁ እኛ ከመከራ በኋላ ክብር አለን፣ ከፈተና በኋላ ዋጋ አለን። በስጋ ብንሞት በነፍስ አንሞትም። አንድ ጊዜ ብንሞት ሁለተኛ አንሞትም። ሃይማኖታችንን ካጸናን፣ ምግባራችንን ካቀናን፣ ለንስሐ የሚገባ ፍሬ ካፈራን የስጋ ሞት ወደ እግዚአብሔር የምንሄድበት መንገድ ነው። ከምድር ወደ ሰማይ የምንወጣበት መሰላል ነው። ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ ነው። የስጋ ሞት እረፍት ነው ወገኖች። ዛሬም ብዙዎች ክርስቲያኖች ማተባችንን አንበጥስም፣ መስቀላችንን ከአንገታችን ላይ አናወልቅም፣ ለጣዖት አንንበረከክም፣ ሃይማኖታችንን አንክድም ብለው እስከ ሞት ድረስ መከራ ተቀብለዋል። በደማቸውም
لمنغسة سمياتا سرقبيت تموشيروال بركاتاتشو يدربن كبريق باتشو يزمنو سمايتا ناتشو بنمساتشو تمورار جوال سمعي مانا ايه مكارا عالا قد سوستيني واي عراتين يو ملكيت ماهي براوي قداي ستيبن كامس آيتن السابن يبزوج فكر تكزكزالج هل ملكي زاري فكر يتعلق كامس بزات يتنسى يبزو سوج فكر تكزكزالج كهاتيات ككفات كبدل يتنسى زاري بعد ملاي فكر كزكزالج فكر عنسالج باقرات جنم بيت يبيا يمنا يننو በቤተሰብ የምናየው ይሄንን ነው ፍቅር ከስከዛለች ከምን የተነሳ ከኃጢአት ከክፋት ከበደል የተነሳ ሐሳባችን ዚ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ ሊተብሎ ተመዝግቧል በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄንን ወቀላ ይሄን ይመስላል ጀምሮታል ሰዎች ራሳቸውን የሚወዱ ይሆናሉ ይላል ማንንም ይወዱ ራሳቸውን የሚወዱ ይሆናሉ ገንዘብን የሚወዱ ይሆናሉ ይላል ምንንም ይወዱ ገንዘብን የሚወዱ ሁለቱን ነገር እናንሳ አሁን ፍቅር የቀዘቀዘበት ምክንያት ምንድነው ስንል አመጽ ነው በደል ነው ኃጢአት ነው ብሏል እነት ነው ሰዎች ራሳቸውን ብቻ የሚወዱ ስለሆኑ ራስ መውደድ ተፈጥሯዊ ነው ማንንም ጤነኛ አይምሩ ያለው ሰው ራሱን አይጣላም ለዚህ እኮ ነው አምላካችን እግዚአብሔር ባልንጀራን እንደራስ ወደር ያለው ራሱን እየጣላሱ ስለሚያ ችግሩ ግን ዛሬ አንዳንዶቻችን ራሳችንን ብቻ እንወዳለን እንጂ ሌላውን አንወደውም ራሱን ብቻ የሚወድ ሰው ደግሞ የራሱን ጥቅም ለማስከበር ሲል ማይፈጽመው ግፍ የለም ማይሰራው ክፉ ስራ የለም በወገኖቹ ደም እየተረገጠ ይኖራል ለምን የራሱን ጥቅም ብቻ ለማስከበር ስለሚፈልግ ከራስ በላይ ነፋስ እንደሚሉ ሰዎች ማለት ራሳቸውን የሚወዱ ይሆናሉ እኛ የታዘዝነው ባልንጀራችን ለራሳችን እንድንወድ ነው ለኛ ሊደረግልን የምንፈልገውን በጎ ነገር ለባልንጀራችን ማድረግ በእኛ ላይ ሊደረግብን የማንፈልገውን ክፉ ነገር በባልንጀራችን ላይ አለማድረግ ነው ايه لتفا فكر كزكزج ليلاو كنزبن مودد توغناچين بلاي كنزب مودد احنا اناندوچاچين منغر لاي كنزبنا سو ورقوبناي كنزبون انستن يرالن سوون تللم اندسي نو بقى هيوتاچين يا اناندوچاچين كنزبن مودد የክፋት ሁሉ ስር ነው ይላል አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 አንዳንዶችም ይሄንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል አንዳንዶቻችን ለገንዘብ ብለን ነው ማህላ ያፈረስነው ቃላችንን ያጠፍነው ሲንጠይቅ ባንድ ራስ ሁለት ምላስ አንዳንዶቻችን ስለገንዘብ ብለን ነው ወገናችንን የከዳነው አንዳንዶች ሃይማኖታቸውን የለወጡ የካዱ ከቤተ ክርስቲያን የወጡት ለገንዘብ ብለው ነው የገንዘብ ፍቅር ነው ገንዘብን የሚወድ ሰው ምንም ያደርገው ነገር አለ መጽሐፉ እኮ እንደዚህ ይላል ወንድም ወንድሙን ለሞት አሳልፎ ይሰጣል ልጆችም በወላጆቻቸው ላይ ይነሳሉ ይገርሏቸውማል ይላል በዚህ በማርቆስ ወንጌል ምዕራፍ 13 ቁጥር 12 ላይ ይያየን ነው እኮ አንዳንድ ልጆች እኮ የወላጆቻቸውን ሀብት ለመውረስ ብለው ወላጆቻቸውን እስከመግደል ደርሰዋል አንዳንድ ባልሚስቱን አንዳንድ ሚስት ባሏን ወንድም ወንድሙን እየገደለ ነው ለምን ቢባል ለሚጠፋ ብር እግዚአብሔር አምላካችን አሁንም የቀዘቀዘውን ፍቅራችንን እንደገና መልሶ ያድለን ስለ ከስከሷል እስቲ በሉ ከኔ ጋራ እስበርሳችሁ በሉ ብትበላሉና ብትነካከሱ እርስበርሳችሁ እንዳትጠፋፉ
ተጠንቀቁ ገላትያ ምዕራፍ 5 ቁጥር 15 ላይ ተመዝግቦ ወገኖች አስተውሉ እኛ ሁላችን አምላካችን እግዚአብሔር ነው የሁላችን አባት አዳም ነው የሁላችን እናት ሔዋን ናት ከዚያ ወረድ ሲል ሁላችን በኖ ምክንያት የተረፍ ህዝብ ነን ወይ ከሴም ወይ ከካም ወይ ከያፌት የተገኘንን በዓለም ላይ ያለን የሰው ልጆች በሙሉ ምን አልባት የቆዳ ቀለማችን ይለያየውናል ነጮች አሉ ጥቁሮች አሉ እንደኛ ደግሞ ጠይምና ለስላሳ ህዝብ ያበቦች ህብረ ቀለማት መልክ ያለን አለን ምንም የቆዳ ቀለማችን ቢለያይ በሰውነት አንድ ነን ቋንቋችን ልዩ ልዩ ይሆናል በዓለም ላይ በጣም ብዙ አይነት ቋንቋዎች ይነገራሉ ኢትዮጵያ ውስጥም ከ86 ያላነሱ ቋንቋዎች ይነገራሉ ቋንቋችን ልዩ ልዩ ቢሆን በሰውነት አንድ ነን ጾታችን ይለያያል እኛ ወንዶች ነን ሴቶች አሉ በሰውነት አንድ ነን ምናልባት ባህላችን ልዩ ልዩ ይሆናል በሰውነት ግን አንድ ነን በእምነት እንኳን እንለያያለን እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ነን ሌላ ልዩ ልዩ ሃይማኖቶች የሚከተሉ ወገኖች ኢትዮጵያውያን አሉን በሰውነት ግን አንድ ነን ምንድነው የሚያጣላን ምንድነው የሚያባላን ምንድነው የሚያለያየን ምንጩ እኮ አንድ ነው እስቲ በሉ በመድሩ ላይ እንዲኖሩ በሉ የሰውን ወገኖች ሁሉ ከአንድ ፈጠረ የሐዋርያ ሥራ ምዕራፍ 17 ቁጥር 26 በመድሩ ሁሉ ላይ እንድንኖር ባራቱም አይዘናል በሰሜን በደቡብ በምስራቅ በምዕራብ እንድንኖር የሰውን ወገኖች ሁሉ ከአንድ አዳም ፈጠረ ሔዋን እንኳን ከአዳም ጎን ነው ከወጣችው ኢትዮጵያውያን ምንድነው እንደሚያባላን ምንድነው የሚያጣላን የሚያለያየን ከአመጻ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ታንሳለች አለ እኮ የተፈጸመብን ነው እኛ ኢትዮጵያውያን ላይ ዛሬ እባካችሁ ኢትዮጵያውያን በእኛ ዘንድ ይሄ አይደረግ ከዚህ ምንም አላተረፍንም ምንም ደግሞ አናተርፍም እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ነው ያለው በብዙ ሺ የሚቆጠሩ ወገኖቻችንን አጣን አሁንም እያጣን ነው ያለነው ከጦርነት ምን አተረፍን በተለይ ደግሞ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች በአንድ መስቀል ነው የዳን ነው ካንድ ማይጸነ ዮርዳኖስ ካንድ ጸጋ መንፈስ ቅዱስ ነው ዳግም በጥንቀት የተወለድነው በአንዱ ሜሮን ነው የከበርነው ካንዱ ብስ ከቅዱስ ሥጋው ነው ከአባቶቻችን ከካህናት እጅ ቅዱስ ሥጋው ነው የተቀደሰው ካንዱ ጽዋ ከክብር ደሙ ከወንድሞቻችን ከዲያቆናት እጅ ነው በርፈ መስቀል ክብር ደሙን የቀመስነው ብዙ ብልቶች ስንሆን በክርስቶስ አንድ አካል ነን ያንዲት ቤተ ክርስቲያን ልጆች ነን አንዲት ርስ ገነትን ኋላም መንግሥተ ሰማያትን ተስፋ አድርገን የምንጠባበቅ ነን ምንድነው የሚያባላን ምንድነው የሚያጣላን የሚያለያየን ለኛ ያለው ጠፋ ወገኖቻችን አጠፋ ትውልድ የሚታነጽባቸው ስንት ትምህርት ቤቶች ወደሙ ወገኖቻችን ሲታመሙ የሚተክሙባቸው ብዙ ሐኪም ቤቶች ጠፉ ብዙ መሰረተ ልማት ወደመ ተቃጠላለቀ ብዙ አብያተ ክርስቲያናት ፈረሱ ተቃጠሉ ከዚህ ምንም አላገኘንም እባካችሁ ትንቢት አይፈጸምብን ምሳሌ አይደርስብን ከአመጻ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች አለ በቤተሰብ ውስጥ ከጎረቤት ጋር ነው በሀገር የቀዘቀዘብንን ፍቅር እግዚአብሔር አምላካችን እንደገና መልሶ ይስጠን ይሄ አምስተኛው ምልክት ሌላው ምልክት ብሎ ያነሳው ይህ የመንግስት ወንጌል ለአሕዛብ ሁሉ ምስክር እንደሆነ በዓለም ሁሉ ይሰበካል በመጀመሪያ ሰዎች ይህንን የእግዚአብሔርን መንግስት ወንጌል ሕያው ዘላለማዊ ወንጌልን አድምጠው አምነው ተጠምቀው እንዲድኑ የዘላለም ሕይወት እንዲያገኙ
የመንግስቱ ወንጌል በዓለም ሁሉ ይሰበካል ለአህዛብ ሁሉ ይሰበካል ያለ ልዩነት ማለት በለቅሶ ቤት ይሰበካል በሰርግ ቤት ይሰበካል አሁን በቤተ ክርስቲያን ብቻ አይደለም የሚሰበከው እጃችንም ላይ አለ ተንቀሳቃሹ ስልክ ላይ ይመቀዋል ምንድነው መሰላችሁ ሌላው ማንንም ሰው ያለ ምንም ምክንያትና ሰበብ በእግዚአብሔር ፍርድ ፊት እንዲቆም እኔ ወንጌል አልተሰበከልኝም የእግዚአብሔርን ቃል አላውቅም አልሰማውም የነገረኝ የለም እንዳይል ያለ ምክንያት እንዲቆም ወንጌሉ ይሰጥ አንዳንድ ሀገሮች እንኳን አሉ መጽሐፍ ቅዱስ ማይቀበሉ ይሄ የወረቀቱን ማለት ነው አይገባም ሀገራችን ብሎ ይከለከሉ ነበሩ አሁን ግን ባላወቁት መንገድ በዚያ በስልኩ አማካኝነት በኮምፒውተሩ አማካኝነት እሱ ገባ ያው ምክንያት ለማሳጣት አስተው ሌላው ስድስተኛው ምልክት በተቀደሰችው ስፍራ የርኩሰት ስራ ቆሞ ሲታዩ አንባቢው ያስተውል ይላል እዚያ ትንቢተ ዳንኤል ምዕራፍ 11 ቁጥር 31 ላይ ካለው ስሙ ነው ያመጣ በተቀደሰችው ስፍራ ለጊዜው በቅድስት ሀገር በኢየሩሳሌም የሐሳዊ መሲ አውሬ ዋሰተኛው ክርስቶስ እኔ አምላክ ነኝ ብሎ ሲቆም እና ራሱን ሲያስመልክ አንባቢው ያስተውል ጻፊው ያስተውል ሰሚው ያስተውል ምኑን ያስተውል መጽሐፍ እንደቀረበ ያስተውል ሐሳዊ መሲ ያሰተኛው ክርስቶስ ጣዖት ያስመልካል ራሱም ጣዖት ሆኖ ይመለካል ነውሩን እንደ ክብር ኃጢአቱን እንደ ጽድቅ ርኩሰቱን እንደ ቅድስና የሞቱን ሥራ እንደ ሕይወት ሥራ ያሰራል በአዋጅ ያሰራል ጀምሯል አሁን እያየን እየሰማን ነው ዛሬ ዝሙትን ያውም የተመሳሳይ ጾታ ግንኙነትን አንዳንድ ሃያላን መንግስታት በመክር ቤታቸው አጽድቀዋል የሰው መብት ነው ብለው ወንድ ከወንድ ጋር ሴት ከሴት ጋር መድረስ እንስሳት እኮ እናያረጉት አራዊት እናያረጉት የሰማዋት እናደርጉት ደማዊት ነፍስ ያለቻቸው ላንክሮ ለዘክሮ የተፈጠሩ ሞቶ ፈርሶ በስሰው የሚቀሩ ከሞቱ በኋላ ህይወት ከመቃብር በኋላ ትንሳኤ የሌላቸው ይሄንን አደርጉ ሰው ነው ተፈጥረው ግን አይምሯቸውን ጥለው ዛሬ እዚህ ውስጥ የገቡ ወገኖች አሉ ሰው ክብር ሳለ አላወቀም አይምሮ የሌለው ሰው እንደሚጠፉ እንስሶች መሰለ ይላል እዛ መዝሙር 48 ቁጥር 12 ህሊና ማጣት ትምህርት ዕውቀት አይምሮ ያሰፋል እንጂ አይምሮ ያጠባል እንዴ ዛሬ ወርዶ እንስሳት የሚያደርጉትን ነገር መብቴ ነው ነፃነቴ ነው ስለዚህ ከተመሳሳይ ጾታ ጋራ መገናኘት አለብኝ ይላል የስነ ፍጥረት ህግ እንኳን አይፈቅድም እኮ ወንድ ከወንድ ደርሶ ሴት ከሴት ደርሶ ፍሬ ማፍራት ዘር መተካት ልጅ መውለድ እኮ አይቻልም ግን እዚህ ዘመን ላይ ደርሰናል አንዳንድ ወገኖቻችን ኢትዮጵያ ውስጥ ምዙስ ገብተዋል ኢትዮጵያን ምዙስ ገብተዋል ክፉ ባለንጀርነት መልካሙን አመን ያጠፋል ያለ መጽሐፍ አበው እንዳሉ ከአህያ ጋር ያውለሽ ግደል ያንቆሻሻ ነገር ተምራት መጣለች ማለት ዛሬ እዚህ ውስጥ የገቡትን ወገኖቻችን ኢትዮጵያውያንን አምላካችን እግዚአብሔር ከዚህ ፈልቅቆ ያውጣልን አሜን ዝሙቱ እንደ ቅድስና ይሰራ እንደ ጽድቅ ይቆጠራል ነፍስ መግደሉ ጽንስ ማስወረዱ በንጹሃን ደም መታጠቡ እንደ ጽድቅ ተቆጥሮ እንደ ስልጣኔ እንደ ድገት ተቆጥሮ ንጻ ስላሴን እያፈረሱ ነው የተመጣጠነ ቤተሰብ ለመብራት ይያሉ ገርለዋል ብዙዎችን ጻፈት ይጮሃል እኮ ደማቸው የስልጣኔ አይደለም ድገት አይደለም ድገት ነው ውድቀት ነው ስለዚህ ማስተዋል ያስፈልጋል ይሄንን ያነሳው እስከመጨረሻ የሚጸና እርሱ ይድናል ሃይማኖቱን ያጸና ምግባሩን ያቀና ለንስሐ የሚገባ ፍሬ ያፈራ ሰው ያምላክን ቅዱስ ሥጋና ክቡር ደም ተቀብሎ የሚኖር ሰው ይድናል አምላካችን እግዚአብሔር ሁላችንን ከሚድኑት ጋራ ይቁጠረን አሜን ድልዋን እክሙ ንበሩ ተዘጋይታችሁ ተቀመጡ ተዘጋይታችሁ ኑሩ ይላል የመጨረሻ የመጽሐፍ ቅዱስ ጥቅሳችን ተዘጋይታችሁ ኑሩ
የመጨረሻው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ምልክቶቹን ዘርዝሮ መጨረሻ ያለው ተዘጋጅታችሁ ኑሩ ነው ያለው ማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ። ለምን ባለቤት ይላል ባለ ንብረት ሌባ በምን ሰዓት እንደሚመጣ ቢያውቅ ኖሮ አጥሩ ሲጣስ ግድግዳው ሲማስ ሀብት ንብረቱ ሲዘረፍ ዝም ብሎ ባላየ ነበር ተነስቶ ባስጣለ። ግን ሌባ ባለቤት ባላወቀው ሰዓት ይመጣል ከዚያ ሀብት ንብረቱን ዘርፎ ይወስዳል። እናንተም የሰው ልጅ ወልደ እግዚአብሔር ሕያው ወልደ እግዚአብሔር ሕያው ወልደ ማርያም ስግው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በማታውቁበት ባልጠረጠራችሁበት ቀንና ሰዓት ይመጣልና ተዘጋጅታችሁ ኑሩ። አምላካችን እንደሚመጣ እናውቃለን። መቼ እንደሚመጣ እናውቅም። እሱ ከባለቤቱ በቀር ማንም አያውቅም። ፍጡር አያውቀውም። ፈጣሪ ብቻ ነው የሚያውቀው። ስለዚህ ተዘጋጅተን በሃይማኖት ጸንተን ምግባራችን አቀነተን ስጋው ደሙን ተቀብለን ተዘጋጅተን መጠበቅ የመጀመሪያው የሱን መጻፍ ስለማናውቅ ዳግም መጻፍ አናውቅ። ሁለተኛ ሞት በሌባ ይመሰላል። ሞት እንዳለብን እናውቃለን። መቼ እንደምንሞት አናውቅም። የት ቦታ እንደምንሞት አናውቅም። እንዴት እንደምንሞት ምክንያቱን አናውቅም። አንድ ነገር ግን እናውቃለን፣ እንደምንሞት ግን እናውቃለን። መሳለፋቸዋለን። ዛሬ ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ዘመኑ እጅግ አጭር ነው። ድሚያችን ከሸማሪ መሮራ ይልቅ እየቸኮለ ነው። ከሚሮጥ ሰው ይልቅ እየፈጠነ ነው። ተሰባሪ ሽክላዎች ነን። ስለዚህ ተዘጋጅተን መኖር መላከ ሞት መጥቶ ግድግዳ አካላችንን ምሶ ነፍሳችንን ከስጋችን ለይቶ እንዳይወስዳት ጊዜው አሁን ነው። ከሞት በኋላ ሃይማኖቴን ላጽና፣ ምግባሬን ላቅና፣ ንስሐ ልግባ፣ ትሩፋት ልስራ፣ ስጋው ደሙን ልቀበል ማለት አይቻልም። እግዚአብሔር የጨመረን እድሜ ለንስሐ ነውና በተሰጠን እድሜ ንስሐ እንድንገባ ሁላችንን በቸርነቱ ይርዳን። ጥሩ ነው እንደዚህ አመጣጣችን ደስ በስፋት እንመጣለን። በተለይ እንደዚህ ያሉ የቃል ኪዳን ቦታዎች ላይ በረከቱን ለማግኘት እንረባረባለን። ደስ ይላል መረባረባችን። ግን ወገኖቼ መመላለስ ብቻ ሳይሆን እግዚአብሔር ለሁላችንም ከልብ መመለስን ይስጠን። አሁን ራሳችን ጠይቀው፣ ስንቶቻችን ተዘጋጅተናል? ስንቶቻችን ተመልሰናል? ከኛ ጋር እኮ መንገድ ጀምረው በመኪና አደጋ እዛ መንገድ ላይ ቀሩ ሰዎች እኮ አይጠፉም። ከቤት ስንወጣ እኮ መንገድ ላይ ተደውሎ ወንድም ወይ እህት ወይ አጎት ወይ አክስት አረፈ አረፈች የተባለ እኮ አንተ። እባካችሁ እግዚአብሔር በሰጠን እድሜ እንጠቀም። ወምንት ተአምሪሁ ለምጻትከ ወለልቀት ዓለም። መምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? የማቴዎስ ወንጌል ምዕራፍ 24 ቁጥር 3። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። ቆየን በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ለመምህራችንም ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን ያርዝምልን።